በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በትኩረት ይደመጥ ውድ የጊዜቱ ቤተሰቦች፣ በላሊበላ የተደበቀው ይህ ነው። ምልክቶቹ ሸሽገው ያዙት የተደበቀው ምስጢር። እንደሚታወቀው በላሊበላ አካባቢ የሰላም ነፋስ መንፈስ ካቆመ ቀናቶች እየተቆጠሩ ነው። በዛ ሰርክ ስጋት አለና በቅድሚያ ቅዱስ እግዚአብሔር አጽራረ ቤተ ክርስቲያንን ያሳግስልን ዘንድ የእርሱ ፈቃድ ይሁን። ያሉትን ያቆይልን፣ የሞቱትን ወገኖቻችንንም ነፍሳቸውን ይማርልን። ላሊበላ ውቅር አብያተ ክርስቲያናት ከሰሞኑ አደጋ ውስጥ እንደሆነ እየሰማን ነው። የሚመለከተውም አካል ይህን የቤተ ክርስቲያን ብሎም ለሀገር አልፎም ለዓለም ድንቅ ያው ምስክር የሆነውን ቅርስ አስፈላጊውን ጥበቃ ያደርግለት ዘንድ መልእክታችንን እናስተላልፋለን። ውቅር አብያተ ክርስቲያናት ኢትዮጵያን ልዩ ከሚያደርጓት ነገሮች መካከል አንደኛው ሲሆን ከእነዚህም ውስጥ የላሊበላ ውቅር አብያተ ክርስቲያናትን በውበት በትልቅነትም ሆነ በጥበብ መግለጫነት የሚያህል የለም። የታሪክ ሊቃውንት እንደሚያስረዱ ከሆነ በተለይም ከአምስተኛውና ከስድስተኛው መቶ ክፍለ ዘመን ጀምሮ ከምንኩስና መስፋፋት ጋር ተያይዞ በኢትዮጵያ ውቅር አብያተ ክርስቲያናት እንደተስፋፉ ይናገራሉ። በተለይም ደግሞ በዛጉዌ ዘመን ነገሥታቱ ውቅር አብያተ ክርስቲያናትን በከፍተኛ ደረጃ ያሳነጹበት ዘመን ነበር። እነዚህ አብያተ ክርስቲያናትም ረጅም ጊዜ አገልግሎት መስጠት በመቻላቸው ሲታወቁ ከ900 ዓመታት በላይ የቆየው ላሊበላ ለዚህ ማሳያ ነው። ላሊበላን ሄደው ሲጎበኙ የተለያዩ ስሜቶች ይፈራረቃሉ። የመጀመሪያ ጊዜ ከሆነ እንዴት እስከ ዛሬ ሳላየው ቀረ የሚል የቁጭት ስሜት፣ ከዚህ በፊት አይተውትም ከሆነ ደግሞ እንዴትስ ድጋሚ እያየሁት እንደ አዲስ ያስደንቀኛል የሚል የመደመም ስሜት። የላሊበላ ውቅር አብያተ ክርስቲያናት 25 ሄክታር ገደማ በሚሆን ቦታ ላይ አርፈዋል። የአርኪኦሎጂ ጥናቶችም እንደሚጠቁሙ ከሆነ የላሊበላ ከተማ የተቆረቆረው የቤተ ክርስቲያኑን መቆርቆር በመከተል በመሆኑ የቤተ ክርስቲያኑን ቦታ እንደ መሃል በመውሰድ በአራቱም አቅጣጫ ሰዎች ሰፍረዋል። ቤተ ክርስቲያኑ ከፈለገ ዮርዳኖስ ጋር ባለው አቀማመጥ አንጻር በሶስት ዋና ዋና ክፍሎች ይከፈላል። በፈለገ ዮርዳኖስ በሰሜን ያሉ 6 አብያተ ክርስቲያናት ሲሆኑ እነርሱም ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግልና ምንትያ አብያተ ክርስቲያናት የሆኑት ቤተ ደብረ ሲናና ቤተ ጎልጎታ ናቸው። በፈለገ ዮርዳኖስ በስተደቡብ ያሉት ደግሞ 4 አብያተ ክርስቲያናት ሲሆኑ እነርሱም ቤተ ገብርኤል፣ ቤተ መርቆሪዎስ፣ ቤተ አማኑኤልና ቤተ አባ ሊባኖስ ናቸው። ከነዚህ አብያተ ክርስቲያናት ተነጥሎ በደቡብ ምዕራብ አቅጣጫ ደግሞ ቤተ ጊዮርጊስ ይገኛል። ሰላም ይኑረን፣ ተስፋን አንጣ። ወደ ጊዜቱ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። የላሊበላ አብያተ ክርስቲያናት ከቤተ ደናግል በስተቀር በቅዱሳን ስዕላትና ልዩ ምልክቶች ያሸበረቁ ናቸው። አንዳንድ ጊዜ ለሚመለከታቸው ሰው ግርምትን አልፎም ደግሞ ድንጋጤን የሚፈጥሩ ምልክቶች አይጠፉም። አንዳንድ ጊዜ ታዲያ እነኚህን ምልክቶች ብዙሃኑ በመመልከቱ ምልክቶቹን ከሌላ አካል ጋር ሲያገናኝ ይታያል። ታዲያ እውነታው ምንድን ነው? ምልክቶቹ የደበቁን ምስጢርስ የሚለውን በዛሬው መርሃ ግብራችን እንመለከታለን። ሰናይ ቆይታ። ሰብስክራይብ በማድረግ ቤተሰብ ይሁኑ ጊዜ ቲዩብ። በቅድሚያ ምልክት ምንድን ነው የሚለውን እንመልከት። አሜሪካዊ የሃይማኖት ጥናት ተመራማሪ ጆሴፍ ካምቤል ፍላይት ኦፍ ጋንደር ዘ ሲምቦል ዊዛውት ጋንደር በሚለው መጽሐፉ ላይ ምልክትን ጽንሰ ሐሳብ ሲያብራራ አንድ ምልክት 2 ገጾች እንዳሉት ይናገራል። እነዚህም ምልክቱ የሚሰጠው ስሜትና ምልክቱ የሚወክለው ሐሳብ ናቸው ይለናል። በመሆኑም በዚህ ፍልስፍናዊ ምልከታ ውስጥ አድርገን አንድ ምልክት ብናይ፣ ለምሳሌ መስቀል ለተመልካቹ በሚሰጠው ስሜትና ከኋላው በሚወክለው ሐሳቡ ተለይቶ ሊታይ ይችላል ማለት ነው። ይህንን ሐሳብ ልንመለከትበት የምንችልበት ሌላኛው ጎን ከስነ ቋንቋ አንጻር ነው። ልሳነ እንግልጣሩ ሲምቦል ለሚለው ቃላቸው አማርኛ ፍቺ ምልክት የሚለው ነው። ምልክት ማለት አንድን ነገር ወይንም በውስጡ ብዙ ነገሮችን በመወከል የሚቆም ነገር ነው። የእንግሊዘኛው ቃል ሲምቦል የመጣው በግሪኩ ሲምቦሎን ሲሆን ትርጉሙም ምልክት፣ ማስታወሻ፣ የለፍ ቃል የሚል ነው። የግዕዙ ቃል ለዚህ ተለዋጩ ትእምርት የሚለውን ቃል ነው ይለናል። አትብ ገጼ ወኩለንተ በትእምርተ መስቀል
ወይንም በመስቀል ምልክት ገጽንና ሁለንተናይን አማትባለሁ እንዲል። በዚህ አይነት መልኩ ምልክቶችን ምንነታቸውንና በህብረተሰቡ ዘንድ ያላቸውን ቦታና ትርጉም የሚያጠና የሳይንስ ዘርፍ ሴሚዮቲክስ በመባል ይታወቃል። ምልክቶች ልክ እንደ አንድ ጥቅስ ሁሉ በታሪክ ውስጥ ባላቸው ቦታ ይመዘናሉ፣ ይፈታሉም ጭምር። የዘርፉ ባለሙያዎችም እንደ ቃላት ሁሉ የሚወለዱና የሚሞቱ መሆናቸውን ይናገራሉ። በዓለም ላይ በተለያዩ ጊዜያት የነበሩ ህብረተሰቦች የተለያዩ ጽንሰ ሐሳቦችን የሚወክሉ ምልክቶች ነበሯቸው። ምልክቶች የቋንቋ ባህሪን ይጋራሉ። ከዚህም አንዱ መወራረስ ነው። ሰዎች በተለያዩ ምክንያቶች ሲገናኙና ከቦታ ቦታ ሲዘዋወሩ ቃላትን እንደሚወራረሱ ሁሉ ምልክቶችንም ይወራረሳሉ። በዚህም ምክንያት አንድ ምልክት በተገኘበት ቦታ በሚገኙ ህዝቦች ባህል፣ ሃይማኖትና በማህበራዊ ፍልስፍና አውዳቸው ካልተፈቱ በቀር የተሳሳተ መልእክት ሊያስተላልፉ ይችላሉ። ጥንታዊ ክርስቲያኖችም ቢሆን የራሳቸውን ስነ መለኮታዊ ሐሳቦች የያዙ ምልክቶችን ፈጥረዋል። ከሌሎች ህዝቦችና ስልጣኔዎች ምልክቶችንም ወርሰዋል። እነርሱም አወርሰዋል። ከነዚህ ውስጥ የተወሰኑትን በክርስትናም ውስጥ ጥልቅ የሆነ ስነ መለኮታዊ መልእክት ያላቸውን ምልክቶችን እንመልከት። የላሊበላ አብያተ ክርስቲያናት ከቤተ ደናግል በስተቀር በቅዱሳን ስዕላትና ልዩ ምልክቶች ያሸበረቁ ናቸው። አንዳንድ ጊዜም ለሚመለከታቸው ሰው ግርምትን አልፎም ደግሞ ድንጋጤን የሚፈጥሩ ምልክቶች አይጠፉም። የተወሰኑትን እንደ ማሳያ ወስደን ስንመለከት ታዲያ በቅድሚያ ሁለቱ ቀይና ጥቁር በሬዎች ወይንም ደ ፋይቲንግ ኦክሰን ፔንቲንግ ቀይና ጥቁር በሬዎች ሲፋለሙ በላሊበላ ቤተ ማርያም እንመለከታለን። በሬዎች በኢትዮጵያውያን ሕይወት ውስጥ ትልቅ ቦታ አላቸው። ይህም ብቻ ሳይሆን በብሉይና አዲስ ኪዳን መጻሕፍትም ተጠቅሰዋል። በጥንቱ የኦሪት ሕግም ከበጎች በመቀጠል ለመሥዋዕትነት የሚቀርቡ እንስሳት በሬዎች ነበሩ። በብሉይ ኪዳንም ጠቢቡ ሰለሞን ለእግዚአብሔር ይሰዋ ዘንድ ለደህንነት መሥዋዕት 22,000 በሬዎችንና 120,000 በጎችን አቀረበ ተብሎ ተጽፎ እናገኛለን። በሬዎች ለእርሻ ይጠመዱ እንደነበርም እንዲሁ በአንደኛ ነገሥት ምዕራፍ 19 ከቁጥር 19 ላይ ተጠቅሷል። ከዚህም ባለፈ ታቦተ ጽዮንን በማጓጓዝ ወቅት ጋሪው ይጎተት የነበረው በበሬዎች ነበር። በምሳሌነትም በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ተብሎ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 3 ተጠቅሷል። በአዲስ ኪዳንም ቅዱስ ጳውሎስ የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና ብሎ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 9 ላይ ይገልጽልናል። በላሊበላ አብያተ ክርስቲያናት ውስጥ በቤተ ማርያም የተሳሉ ሁለት በሬዎች አሉ። ከላይ እንደምትመለከቱት አንዱ ጥቁር ቀለም ሲኖረው ሌላኛው ደግሞ ቀይ ቀለምን ይዟል። በአካባቢው ያሉ ሊቃውንቶች ይህ ስዕል የተለያዩ አንድምታዎች እንዳሉት ይጠቅሳሉ። አንድም ጥሩና መጥፎን ወክለው ሲገኙ በተያያዘ መልኩ ጥቁሩ ብሉይ ኪዳንን፣ ቀዩ ደግሞ አዲስ ኪዳንን ይወክላል። አንድም ደግሞ በሰው ልጅ ዘንድ በሥጋና በመንፈስ ወይንም ዘላለማዊት ነፍስ መካከል ያለውን ትንቅንቅ ያሳያል ይላሉ ሊቃውንቱ። ሌላው ምልክት ደግሞ የዳዊት ኮከብ ወይንም ደግሞ ዘ ስታር ኦፍ ዴቪድ ነው። የዳዊት ኮከብን እስራኤላውያኑ ማግን ዳቪድ ይሉታል። ትርጉሙም የዳዊት ጋሻ ማለት ነው። ይህ ምልክት ምንጭ የሆነትም ንጉሥ ዳዊት ስለመሆኑ የሰፈረ መረጃ ባናገኝም ከአስረኛው መቶ ክፍለ ዘመን ጀምሮ ግን በሰፊው ጥቅም ላይ እንደዋለ የሚያሳዩ መረጃዎች ይገኛሉ። ይህ ምልክት የዳዊት ጋሻ ከሚለው ስም ጋር አንድ ላይ በተለያዩ የእስራኤላውያን መጻሕፍት ላይም ሰፍሮ ይገኛል። በተለይም እስራኤላውያን ሰዎችን ከአደጋ ለመጠበቅ የሚሆኑ ጠልሰሞችን ሲሰሩ እርሱን ያሰፍሩት እንደነበር ይነገራል። በተጨማሪም የንጉሥ ሰለሞን ማኅተም ወይንም ደ ሲል ኦፍ ኪንግ ሰለሞን ተብሎ ይታወቃል። በላሊበላ የሚገኘው የዳዊት ኮከብ ምስል ለየት ባለ መልኩ መሃል ላይ መስቀል ያለው ነው። ይህ ባለመስቀሉ የዳዊት ኮከብ በይምርሃነ ክርስቶስ ቤተ ክርስቲያንም ጭምር ይገኛል። ሊቃውንት ለዚህ ብዙ አንድምታ ይሰጣሉ። አንድም ባለ ስድስት ጎን መሆኑ እግዚአብሔር በስድስቱም አቅጣጫዎች ይህም ላይታች፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ፍጥረቱን የሚጠብቅና የሚገዛ መሆኑን ሲያመሰጥር፣ አንድም ደግሞ ሰባ ሰገልን ወይንም ሰባ ጥበብን ለክርስቶስ ይሰግዱ ዘንድ የመራቸውን ኮከብ ይጠቁማል። አንድም ደግሞ ኮከቡ ብሉይ ኪዳንን ሲጠቁም በመሃል ያለው መስቀል ደግሞ ዋናውን አዲስ ኪዳንን ይጠቁማል ይላሉ። ተጨማሪው ምልክት ባለ ሁለት ራስ ንስር
ወይንም ደብል ሄድ ዴግል ነው። ንስራ ሙራ በተለይም በብሉይ ኪዳን ከ26 ጊዜ በላይ ተጠቅሶ እናገኛለን። በዚህም ላይ ከፍተኛ ጥንካሬ፣ የፍትህ በትርና የጥበቃ ምልክት ሆኖ ተጠቅሷል። በአዲስ ኪዳንም ደግሞ አራቴ ተጠቅሶ ስናገኘው ሁለቴ በጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 28 እና በሉቃስ ወንጌል ምዕራፍ 17 ከቁጥር 37 ሁለቴ ደግሞ በራ ዮሐንስ ላይ ተጠቅሷል። ከዚህ ጋር በተያዘም ንስሩ ባለ ሁለት ራስ ከሆነ ደግሞ ከሮም ወይንም ከባይዛንታይን ዘመን ጋር እንደሚገናኝ መረጃዎች ይገኛሉ። ይህ አርማ ባለው ስነ መለኮታዊ ፋይዳ የተነሳም በተለያዩ ኦርቶዶክስ አብያተ ክርስቲያናት ጥቅም ላይ ውሏል። ለአብነት ያህልም የግሪክ ኦርቶዶክስ ቤተ ክርስቲያን የአቶስ ተራራ ምልክት ሆኖ እስካሁንም ያገለግላል። በጥንት አብያተ ክርስቲያናት እንደሚገኝ ይህ ሁሉ ምልክትም በላሊበላም ቢሆን ይገኛል። በሊቃውንቱ እንደሚነገረውም የተለያዩ አንድምታዎች አሉት። አንድም የ44ቱ እንስሳ ሰው ላም አንበሳ ንስር ምሳሌነት የተሰጣቸው አራቱ ወንጌላውያን መሃል ምስጢራትን እንደ ንስር ከላይ አርቅቆ የሚመለከተውን ወንጌላዊውን ቅዱስ ዮሐንስን ይጠቁማል። አንድም ሁለት ራስ መሆኑ የክርስቶስን ትንሣኤና እርገት ሲጠቁም፣ አንድም ደግሞ የተጠመቁ ክርስቲያኖች ከክርስቶስ ጋር በሞቱና በትንሣኤ መተባበራቸውን ያመሰጥራል። በፈረስ የተቀመጡ ተዋጊዎች ምስልም በላሊበላ ላይ እንመለከታለን። የአርኪኦሎጂ ቁፋሮችም እንዳሳዩ ከሆነ የሰው ልጆች ከክርስቶስ ልደት በፊት በአራተኛውና በአምስተኛው ክፍለ ዘመን ከብቶችን ከማልመዳቸው አስቀድመው ፈረሶችን አልምደዋል። ከሌሎቹ ምስሎች ጋር በተመሳሳይ መልኩ ፈረስንም በብሉይና በአዲስ ኪዳን ውስጥ እናገኘዋለን። በመጽሐፍ ቅዱስ ውስጥ 140 የሚጠጋ ጊዜ የተጠቀሰ ሲሆን ከእነዚህም ውስጥ 90 የሚሆኑት ተምሳሌቶች ናቸው። በተለይ ደግሞ በአዲስ ኪዳን በዮሐንስ ራእይ ላይ የተገለጹት አራቱ የምጽአት ፈረሶች በሁሉ ዘንድ የሚታወቁ ናቸው። በላሊበላ አብያተ ክርስቲያናት ውስጥም በቤተ ማርያም ግድግዳ ላይ የተቀረጸና ሁለት ፈረሰኞች ዘንዶን ሲገሉ የሚያሳይ ምስል ነው። በዚህም ዙሪያ የተለያዩ ሊቃውንት መላምቶችን ያቀርባሉ። በአገርኛ ሊቃውንት ትርጓሜ መሰረት እነዚህ ሁለቱ ፈረሰኞች ሰማዕቱ ቅዱስ ጊዮርጊስና በኢትዮጵያ ውስጥ የሚታወቀው ሰማዕቱ ፋሲለደስ ናቸው። አንዳንዶች ደግሞ በተቃራኒው እነዚህ የግድግዳ ላይ ቅርጾች እንደ ግሪኩ ዲዮስኩሪ ወይንም እንደ ህንዱ አስዋኒ ብርሃን አስገኞች የሚባሉትንና የጨለማ ኃይላት የሆኑ እንስሳትን የሚያድኑ ሰዎችን እንደሚጠቁሙ ያትታሉ። ከዚህ ወጣ ባለ መልኩም በግብጽ ከተገኘ ምስል ጋርም ያነጻጽሩታል። በመጨረሻም ደግሞ የስዋስቲካ ምስል እጅግ በሚያሳዝን መልኩ ጥሩ የሆነ ትርጓሜ ከነበረው በኋላ ግን ለመጥፎ አገልግሎት በመዋሉ ስሙ ከጎደፉ ምስሎች ውስጥ አንዱና ዋነኛው ነው። ጥናቶች እንደሚያመለክቱት ይህ ቅርጽ ምንጩ በህንድ እንደሆነ የሚነገርለት ሲሆን ስሙም በእጅግ ጥንታዊው ሳንስክሪት ቋንቋ ውስጥ ከሚገኝ ስዋሲ ከሚለው ስርወ ቃል የተገኘ ነው። ትርጉሙ ጥሩ መልካም እንሆ ማለት ነው። ይህ ምልክትም በዓለም ላይ በብዙ ቦታዎች ላይ የሚገኝ ሲሆን በአጠቃላይ ጥሩ ነገር ምሳሌ ሆኖ ቆይቷል። ይህ ቅርጽ በክርስትናም ውስጥ አገልግሎት ሰጥቷል። በክርስትና መንፈሳዊ እንቅስቃሴን የመንፈስ ቅዱስን መውረድና በአጠቃላይ መንፈሳዊነትን ይጠቁማል። በእኛ አገር ቋንቋም ስዕለ ኪሩብ እየተባለ ይጠራል። ከዚህ በተጨማሪም ባለመንጠቆ መስቀልን ይጠቁማል። የመንጠቆ መኖርም ክርስቶስ በሞት ላይ ድል መቀዳጀቱን የሚያመሰጥር ሲሆን በተለያዩ አብያተ ክርስቲያናትም ይገኛል። አንዳንዶች በ12ኛው ክፍለ ዘመን የተገኙና ይህንን መስቀል የያዙ አብያተ ክርስቲያናቶች መኖራቸውን ይናገራሉ። በላሊበላም ይህ መስቀል በመስኮቶች ላይ ይታያል። ስለ ላሊበላ ብዙ ተብሏል፣ ብዙም ተጽፏልም። በአገራችን ደራሲዎች ቢያንስ ከ15ኛው ክፍለ ዘመን ጀምሮ የንጉሱ ላሊበላን ገድል እንዲሁም ባለፉት ምዕተ ዓመታት ስለ ንጉሱ አዳዲስ አፈ ታሪኮችና ጥናቶች እንደገና ተከልሰው ቀርበዋል። በውጪ ጸሐፊዎች በተለይ ከ16ኛው ክፍለ ዘመን ጀምሮ እስካሁን የአጥኚዎችና የደራሲዎችን ቀልብ እንደሳበ ነው። በዚያ የውጭ አገር መጻሕፍትም በላሊበላ ዙሪያ ለህትመት በቅተዋል። ግን ዛሬም ላሊበላ እንቆቅልሽ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።